بسم الله وولد ومنفس قدوس أهدو أملاك أمين. Yeah.
ይህን ያስተማረ ለሰው ምስጋና ፈቃዱ ሁሉ በርሱ ሆነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን እድሜ ደሃል አደረገን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ለምን ከረማችሁ? ለምን ሰነበታችሁ? እንኳን ዛሬው ለከተራ በዓልና ለብርሃነ መስቀሉ አደረሳችሁ አደረሰን። እግዚአብሔር አምላካችን ለዚህ ቀን የተመሰገነ ይሁን። ይህን ቀን ያደለን ወገኖቼ፣ ይህ ቀን የነጻነታችን ቀን ነው። ይህን ቀን ያሳየን፣ ይህን ቀን የሰጠን፣ ለዚህ ቀን ያደረሰን አባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እህቴ ማዚ እንዴት አለሽ? እንደምን አለሽ? ልጆቻችሁ ሁላችሁም ባላችሁበት ሰላም እግዚአብሔር ይብዛላችሁ። እግዚአብሔር አምላክ በመካከላችን እንዳለ እናምናለን። ወንድሜ እንዳለው ሁለትም ሶስትም ሆናችሁ በስሜ ካላችሁ በመካከላችሁ ሆናል፣ ልጆቼ ሆይ በእናንተ መካከል ሆናል ብሏልና አባቶቻችን አምላክ እግዚአብሔር ከኛ ጋር እንዳለ እናምናለን። እንግዲህ እግዚአብሔር ቢረዳን አባቶቻችን አምላክ መንፈስ ቅዱስ በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን ስጋዊ ያልሆነ መንፈሳዊ ምስጢሩን እንዲያድለን እንዲያስተምረን እግዚአብሔር መንፈስ ቅዱስን በመካከላችን እንጋብዘዋለን። እግዚአብሔር በቤታችን በሕይወታችን ይግባ፣ አሜን። እግዚአብሔር ቢረዳን ዛሬ የምንነጋገርበት ርዕስ በእርሱ ደስ የሚለኝ የምወደው ልጄ በሚል ይሆናል። ወገኖቼ አዎ፣ በእርሱ ደስ የሚለኝ የምወደው ልጄ። አዎ፣ እግዚአብሔር ይህን በዓል የበረከት በዓል ያርግልን። ስለዚህ ዛሬ በነገረ ጥምቀቱ ዙሪያ እንማራለን። ምናልባት ትምህርቱን በዛሬው ቀን ጀምረን እንጨርሰዋለን የሚል እምነት የለኝም። እንደ እግዚአብሔር ፈቃድ ሰሞኑንም ጥቂት ሳምንታት ወስደን እንማራለን። ለምን ወገኖቼ? የመዳናችን ሚስጥር፣ ነፃ የመሆናችን ሚስጥር በዚህ ውስጥ ስላለ እንደው በአንድ ቀን ትምህርት እንዳልፈው አልፈልግም። እግዚአብሔር አምላክ በመካከላችን ሆኖ ያስተምረን። ስለዚህ ርዕሳችን በእርሱ ደስ የሚለኝ የምወደው ልጄ። ወንድሞቼ ይህንን ያለው እግዚአብሔር ነው። እግዚአብሔር አብ ከሰማይ ሆነና እግዚአብሔር ወልድን ኢየሱስ ክርስቶስን ወደ ታች እየተመለከተ እግዚአብሔር መንፈስ ቅዱስንም እያየ ምን አለ? በእሱ ደስ የሚለኝ የምወደው ልጄ። በዚህ ትምህርት ነው የምንማረው። የዛሬው ትምህርት ዓላማው ምንድን ነው ብትሉ ወንድሞቼ፣ አንደኛ በብርሃነ ጥምቀቱ ዙሪያ እንማራለን። በተለይ
يبرهان تمكتون مسرت هاوي شفتوش نانس هالن بقالون سنة كبر بتلي برهان مسكلو منو برهان تمكتون سنة كبر تكرت لنسات عشو يمي قبو شفتوش نانس هالن قالو وندموشي بقالو ده سلال كتراو ده سلال تمكتو ده سلال تاوتاتو ده سلالو قن وقنوشي مسرت هاوي شفت نملكة تعلن الزاوس. كذكر أيها إذا من نايو عند مُشيل لا يتمرتو علامة. بهيوت سننور يهيوت أчин تقدامي علامة من دناو. وجنوشة هيوت علامة له. إخزابي هرب مدر لا يساس كمتن يلا علامة على سكمتنم. علامة علو. سلذي يهيوت أчин تقدامي علامة من دناو. ويمسو لجوج. تقدامي علامة ودموشي اندت ردوت فتاريات شو اقزيابير الماس دستنو اقزيابير ساس كمتن يسو هساب السن دستن دينا سنيونو اياشو اندما اندالجون دا يسوس كريستوس على راسوكو بسو دسيميلين دسيميلين بسو دسيميلين يمو الدولجي سلازي يسولي جوي تقدامي علامة وغنوشي فتارتشين اغزيابيهر ماس دست سلونا اغزيابيهر عملاكاتشين اندت ماس دست اندالبن اندمارال بانقراتشين لاي مزوشاتشين بتلايي شكم كابدوبن انزان اقوالن انجي سو يتفترو لغزيابيهر نو اغزيابيهر سو نسيفترو لراسو نو عندنا ولتنيا لسولي جوش لراسا شوتي كمنو كنت لكوان نو يسولي جوش Xavier فتراتشو سيتفترو لXavier نو داترس ايمشي نو انيا يتفتر نو لXavier نو باريا وغلوشي يمنيجازو بدروجيزي لجيتاو نو لراسو عدلم سلازي باريا وبنورم بموتن سؤال ما جيتاون ماس دستنو وندموشي نعم ويمي سولي جوشي تفترنو لغزيابير نونا اغزيابيرن انديت الناس دستو علن لغزيابير انديت ننور علن اياشو كذا نعم اغزيابير من انديلن يموداتشو لجوشي بلنسو دستيمي لين يموداتشو لجوشي ديلن أسفل لك سلزي فتاريكشن بنسو دسي ملين يمودا چول جوشي ان ديلن من مادرق اللبني هنن النال عبرنا يايزن اكزيابي هرن سلم اسمات بنقراتش اللاي بسو دسي ملين يمودا ونجي بمسعف قدشو ستولت بوتانو اكزيابي رابيالو عن دنياو بزي بلتت انقطونو ولتنياو بدبرة تابورنو زايد ابرة تابورو لايقنا عندك على اللج بسو ده سمي لين يمي ودهو لجي السونو السون سموت سون سموت زاريم اكزابير منفس كدوس من يلنال لجوشيو اكزابير سموت لجوشيو اكزابير سمتاتشو بزي سمتاتشو بزي عطافسو ينقونم اكزابير سموت سلزي وغنوش اكزابير سلم اسماتنا بتلين اكزابير فسوم تازاج مهونن بزيو سنمارن مداي تاچن يسوس كريستوس يادر ربو عندو نگر بزي بتنكت فسوم تازاج نهونو لاباتو سو هامبل راسونا واردو وندو موچي يولو مياس فلقو عالنبرم قنم لمن عدر ربو فسوم تازاج نتو اللي غرس نيانم لادن انمت عبت هالو دعنا لينارا نامس نانتر في سوم تازج وشونو سلزج وغنوشي نا بدبر ثابور لا يالو لا من منش أمره بثان سون سموت زاري مزابير منفس كدوس لجوتشي هوي زابير نسموت منفس كدوس نسموت هيا شو سلزج
بتلي يزي تمكاتو مستر يتمكاتو مستر وغنوش لسولي جوج نزع موتات نو لسولي جوج كبارنت نزع موتات لسولي جوج مدان قطران دي تقموسون كذي باس يبلت اغن يتمكاتو مستر عندن يو لسولي جوج مدان يعلو تقمنا ولتن يو ايه مدانيتاچن يسوس كريستوس بتلي يفصوم متازز ملكت انديت اندهونه لاباتو بفصوم تازز بنغراچن لاي بتمكت تازز اندي باريا بباريوچ تتمك يمياسفلغو هو نو ادلم بفصوم يتاززو تهتنا نو سرتو لا ساين نو لا استمرن نو እዚህ ብቻ አይደለም የሱ አንብልነስ ወይም የሱ ትህትና መጨረሻ ለመስቀል እንኳን የታዘዘ ሆነ እግዚአብሔር ወልድ ለአባቱ ለእግዚአብሔር ፍጹም የታዘዘ ልጅ ነበር ለዚህ ነው በሱ ደስ የሚለኝ የምወደው ልጄ ፍጹም ታዛዥ ስለሆነ ነው ስለዚህ ወገኖቼ በዚህ ትምህርት ውስጥ ምን መለከተው እንግዲህ يفصوم متازز ملكت يفصوم اغلغايነت ملكت مهونن چمر انملكتالن نذ يتمرت يتمرت علاماوچ كمستر طمقتو غارا سلمياعزو نالبات لميقتلو تگيت سامنتات بزي لاي نمار يهونال كدي رئساچن اندالكواچو بسو دس يميلاي يمودو لجي انانته لتايقاچو لجوچ بتلي يالاچو لجوچ يالاچو مازي متايكو تياقي من مسالاچو بسو دس يمتسنيوبات ويم دمو بسو ادس يمتسنيوبات يمتودوات ويم يمتودوت ليجالاچو ادغمو تياقيو برسو دس يمتسنيوبات ويم بسو دس يمتسنيوبات يمتودوت ويم يمتودوات ليجوچ አሏچو ነገራችን ላይ ያልኩትን ጥያቄ يمتودوت ልጅ አላችሁ ወይ አይደለም ያልኩት የምትወዱት ልጅ አላችሁ ወይ ባይ ዲፎልት ምንም ሰው በተፈጠረ ልጅን ይወዳል ምን ጥያቄ አለ እሱ አለም የጠየቁት እኔ የጠየቁት ጥያቄ ሁለቱን ሐሳቦች ያዙ ምንም በሱ ደስ የምትሰኙበት የምትወዱት ደስ የምትሰኙበት ደሞም የምትወዱት ልጅ አላችሁ ካላችሁ እግዚአብሔር ይመስገን ከልቤ ላለው እግዚአብሔርን አመስግኑ ካላችሁ እግዚአብሔር አብ ግን በሱ ደስ የሚለኝ የምወደው ልጅ ደስ መሰኝበት ልቤን የሚያሳርፈኝ ልጅ ወገኖቼ ትልቁ በዚህ ዘመን ያለው አንዱ በቤተሰብ አካባቢ ልጆች ስላሉኝ የምናየው ልጆች በዚህ ዘመን ከባድ ነው ደስ የሚያሰኙ ልጆች ማግኘት በዚህ ዘመን በጣም ከባድ ነው። አንኛ ልጆቹ ምላሳቸው ሳትስፋይድ ማይሆኑ አያችሁ? ቤተሰቦቻቸውን ይሰማሉ ልጆች አሁን በዚህ ዘመን እኔ ልጆች አስተምር ያቃሉ። በጣም ከባድ ነው በዚህ ዘመን። እግዚአብሔር አብ ግን አንድ ልጅን በሱ ደስ የሚለኝ የሞተ ልጅ ደስ የሚለኝ ልቤን የሚያሳርፍ ትዛዘን የሚጠብቅ ፍጹም ታዛዥ ልጄ አለ። እግዚአብሔር አብ ግን እንደሞቼ ስለዚህ በሱ ደስ የሚሰኝ የምወደው ልጄ አለ። ለምን ልጁ ፍጹም ያባቱ ታዛዥ ስለሆነ ሚገርማቸው አይደለም ጥምቀት እስከ መስቀል እንኳን የታዘዘ ሆነ እስከ መሞት ብሎ አይደለም እግዚአብሔር እንደዚህ ያለው አያችሁ? እና ይሄንን ቃል የተናገረው ማን ነው? በሱ ደስ የሚለኝ ብሎ ያለው እግዚአብሔር አብ ነው። ቃሉ የተነገረለት ማን ነው? እግዚአብሔር ወልድ ወይም እግዚአብሔር ቃል ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ቃሉ የተነገረለት። አያችሁ? እግዚአብሔር አብ ከሰማይ ሆኖ ድምጽ አሰምቶ በዛሬው ቀን አንዱ ምስጢር የሥላሴ ምስጢር የተገለጠበት ነው የጥምቀት በዓል አይደለም? እግዚአብሔር አብ ከሰማይ ሆኖ ድምጽ አሰምቶ በሱ ደስ የሚለኝ የምወደው ልጄ እግዚአብሔር መንፈስ ቅዱስ በርግብ አምሳያ
بإرجب هنا اللي بإرجب أمسايا إن إرجب عينه هون ولا بعد بإرجب أمسايا متو بجزاير ولد بيسوس كريستوس لا يعرف أيش بجزاير سوستنة تومستريت قلت أبتن سلزي بجزاير أب كسماء هون ودمس أوتتو كريستوس أملاك أشيلين لنيا عريانا مثال لما هون بيتت أمك أجيزي يمودو لجي بسو دس يمي لن يمودو لجي السنوال السن سموتال يسون تزاستك أبلو إرسون أكبروت لسو يمي قباو كبر سبوت بانقراج الله إكزابير لإكزابير يمي قباو كبر اندسات لسووشن يمي قباو كبر اندسات عشو فالقر لإكزابير يمي قباو كبر لا سو يمجبون كبر، سوون من ناكبر علم، دي أباد الناتش شو ناكبرو، يا لكوا زابيرنو، قدي زابير أب لمن دينو دس لمن دينو دس يا لو بلن بنل، كده من دان الصوت، زابير لمن دينو بس ودس سيميلين، يموت دولة جي لمن على بلن بنل، زابير ورد ويم زابير قال زابير قال ميت بالا ليسوس كريستوس. وإما دايتاتشن يسوس كريستوس بفلسوم تيتنا بفلسوم تازاجنات أباتون سلاس دستاونو أباتون سلاكبرونو زيابي رابن الزيار بقى لبون فسوم عقل غاي هون يسوس كريستوس فسوم عقل غاي يبال قدمو كوالكواتشو أدلم لتنقات لما كرامس قلنقوان تازازه من أين تلي جنو؟ لزينو قدي. سلزي راسون زك أدرجو. لزي بكتر أسرام مستلعي. بحال أن أنا بوال نكزابيرن كان. يوحناس خان دي. أنا كو بانت. سويت كم يوم توت بزام وقت. نساعجبو يال سلاجو سلنا برا. سوولو كي يروساليم الناكا كابيو. نساع يجبا. هاتياتون يتنازز. بزاب اردانوس يتطمق نبر ايه كونه بوحالا نو انغدي مدان عالم يمتا ايو يوحنس بمنفس قدس عوقه بزين غزي انديت انت بني تتطمقاله انديت انت اغزابيهر انت يا اغزابيهر ليج ابساي ليلب انديت بني انت تتطمقاله سوس حطيات سلسرا بدر سلاد الرجال وبلو بيلو ذيكو تراس رمست لاي من دنا بيلو صدقن هلو لنفسني قبال صدقن هلو لنفسني قبال باندم يمتعو بثالة مانونا صدقن هلو ساري چاسا ياشوالو نانتا من دتساروت ولتنيا انيان مدقمو صدقن هلو لنفسني قبال انيا يسهو لجوش يسو فترتوش صدقن هلو اندن فسر عندون فسر ما ليلاو اندن توادن لازينو سلازيو اندن موشي يسوس كريستوس لاباتو فقاد لاباتو علاما فسوم تازاش نبار فسوم تازاش لازينو يمو الدولج بسو دس يميلين يمو الدولج بزيت نسانو انجزي زياري راب اندن زيالو بنقرات شلاي ايه اسقدمو باتين بيت ميتان اقرر يسوس كريستوس فسوم تهزاج مهون أسك أدمو ميتان أقرانو لمسالي توسنون أني بمزمور ولد كتراس راسا باكتلاي بتنبيتون دزيلال أنا يقنو قسين شوم بتك أدسو ترارا بس يقول لاي تعزازون الناقرالو اقزيابي هير علي أنت لجينة أني زاري ولدكو أنت لجينة زاري ولدكو سياس مرافع بولد كتراند لاي هيدن بنانب دزي ميل كالان لو ايه تنبيت عسك الدوم ايه يسوس كريستوس فسوم عقل غاي فسوم لجونو دمو فسوم عقل غاي دزي حالة سماياتني فتر يزرق قوم ما نوستو بزيابير سماياتني فتر يزرق قوم مدرنا باوستو اللون ياسنا برسوالا يلمي نورو استنفاس يسط لمي ودبوت منفس يمي ست عملاك بزيابير اندزي هلال من هلال
اني دق اني دق في اسود لمسوا باري اغيابير نو نزمينو باري نفسي دس يتسنى الشبت مرتي هيا شو من اندامي لغزيابير يلا يسوس كريستوس ترقرن اني دق في اسود باري نفسي دس يتسنى الشبت مرتي برسولاي منفسي ناس عدلالو ارسوم لهزب فردني اوطان اي چوم قالن ما نسام دمسوم بميدا اسمام يتكتكتن شنبقو اي سبرن يميتيسنم كره اطفام بونت فردن گن اوطان بمدر فردن اسكادر گدرس يابرال انجا اطفام احزابم بسمو يتامنال سماياتن يفرطره يزرگاو مدرنا بوسطا يالون ياصنا برسوا لاي لمنور حزب استنفاسن يميسات لميهدو بات من منفسين يميسات املاك اغزابير اندزي يلال باراي نفسي دسيت سنيچبت مرتي يسوع كريستوس مرتا گلگاي نو ايه مالت انگدي يولاچو بوالا نمطابتال يسوع كريستوس املاك سيون فصوم املاك فصوم سو منلو لزي لاباتو فصوم يتعزز نبر لزي نو بسو دس يميلين يمودو لجي قالو يا چونغري ايه زمن زمن استريو زمن استريو يبال يمغلط زمن اغزابيهر يتغلطبت زمن سلون زمن استريو تروالچ بيتا كريستيان بالانجليزي ايتيفاني هون بالون دزاب لنا ادله يمغل استريو معناته ايتيفاني استريو يا يسوع كريستوس فصوم تازاجنت اسكمن ياهل اندونه نملكت استي ميغرماچو نو سو بحطياتو مكنيات نميتطمقو حطيات ساينوربت اند حطياتنيا راسون بباريا ملك تغلصو بباريا وج بيوحنس اجي تطمق فصوم تتنا ياچو قدوس باولوس سلام سلام مدايتاچن سي سلا يسوع كريستوس تيتنا راسون انديت زق اندادرج لاباتو فصوم تعزاج اندهونه فصوم تعزاج موكسيون املاكنتون اندما اندما قمات ارغو القطرو ميلال سلا يسوع سيناجر ارسو جن اغزابيهر ولد اغزابيهر هونوس الله ولم يعرفوا يسوس كريستوس اغزابيهر نمازي السوغن اغزابيهر هونو سال اند باريا تلكو اغزابيهر بباريا ملك تقلت تقلتو فسوم تازاجون بنقراتش الله يتمكت بقال يفسوم متازاز بقالنو لازينو انيام تاريا بقالون سنة كبر ونمو تشي مبلاتي متبقات قد يعدل فسوم لغزابيهر تازج اللووي فسوم متازاز اللووي بلا راساتش المتعيك علب سلازي ارسو اغزابيهر والد اغزابيهر هونو سال املاكنتون اندمك كمات ادرقوال قطروم كاغزابيهر غار متكاكلن مكمات اندمي قبانا غار القطروم يلقونم املاك سيهون يباريان ملكيزوز كمقلت درس استريو هينو تقلت من هونو يباريان ملكيزو يباريان ملكيزوز اسكمقلت درس املاك سيون اندو انجلينا لمسك الموت انكوان يتعززون يعني هان يتعززون برقرات الله بزانجزي بروما ويان هك بمسك الميقادل وانجلينا بعيود امنة دقمو بمسك الميقادل يترقمنا قرسو لن يارقمانا اتشن هوني لن ياسي هاتي هاتي على درقو لن ياتي لن ياسي اياچو املاك سيون اندو انجلنيا لمسك الموت انكوان يتعززونا بزي يتنسى الى القدس باولوس كزي يتنسى لاغزابير فصوم تعزاج بمهونو اغزابير اباتو من ارغ بسو دس يميلي يمودو لچ ارسو نوال بلا تتمكت وندموچ يكريستوس متعزز ويم كريستوس تتنا يكريستوس راسون زق مادرك اجي يميدنق نغر
إنيا زاري كذي من النمارة تلقوا نجار وجنو شيء تهبال بزوم استرانج عندنا وجن تتنا راسن زك ما درك humble ناس منو زاري إنيا جاي تفاهيل it's honest ليكون بطلين إنيا قال جاي وشلا إعلام كويه إعلام كويه إعلام من دوك زاوية رونا نجيلن humble ناس إعلام درك على كتير يا لنا زاوية رونا anyway يسوع كرستوس سويته النبات دهونة إنّام بتيت النهيوت إن دينو نور زاري من نجار منفاس كرستوس أو كسو تمارو السوفس يتيت النبات سلزي تيت النان كسو نمارلن السو زكنا للرجع لاباتو مفيس من ده تازز إنّام راسه تشين زك عدلك لاباتش تشين إن تازز علن أيشو سلزي من على كدوس باولوس زي فيليبسوس أنا بقول فيليبسوس مرافولة قطران مستجمرونا سلزي في جوش جوه عليهم ترشامكو بقى يكرستوس لبينو راجو تاو تعالى ليه أو يكرستوس لبينو راجو يكرستوس أصاب بنان تينور كريستيانوش ناجو هادل يسو تكتاوش ناجو هيدا لالا بقى يسو لبينو راجو يسو لبسانو راجو منو عقال لالا يكرستوس لبينو راجو هادل ميكرم قدر አያችሁ እሱ ምን ማለት ነው ክርስቶስ ልብ እሱ እግዚአብሔር ሲሆን እሱ በእግዚአብሔር መልክ ሲኖር ራሱን በባሪያ መልክ እኛን ለማዳን ተገለጠ ይሄ ነው አስተርዮ ፊልጵስዩስ ምዕራፍ 2 ከቁጥር 5 ላይ ሐሳቡን ልንገራችሁና ቃሉን አነበላችኋለሁ የክርስቶስ ሐሳብ በእናንተ ይኖር አለ ቅዱስ ጳውሎስ ምን ማለት ነው የክርስቶስ ልብ ይኖራችሁ የይቅርታ ልብ ይኖራችሁ የትህትና ልብ ይኖራችሁ የመውደድ ልብ ይኖራችሁ እሱ እግዚአብሔር ሆኖ ሳለ እንደ ባሪያ ራሱን ዝቅ አደረገ አው ለውርደት ሞት ለመስቀል ሞት እንኳን የታዘዘ ሆነ ከዚህ የተነሳ እግዚአብሔር ከፍ ከፍ አደረገው ይላል ከፍ ከፍ አደረገው ከስሞች ሁሉ በላይ የሚሆን ስም ሰጠው ለዚያ ስም እንን በደም ያዙት ጉልበት ሁሉ ይንበረከካል በመታዘዙ ልባሩ ከዚህ ተነሳ እግዚአብሔር ከፍ ከፍ አደረገው ከፍ አድርጎስ ከስሞች ሁሉ በላይ የሚሆን ስም ምንም ኢየሱስ ክርስቶስ የሚለው ስም ከስሞች ሁሉ በላይ የሚሆን ስም ሰጠው ለዚህ ስም ጉልበት ሁሉ ይንበረከክ አያችሁ ክርስቶስ ፍጹም ለአባቱ ፍቃድ ታዘዘ በዚህ ተነሳም አባቱ ከስሞች ሁሉ በላይ ሆነን ስም ሰጠው ለዚህ ነው ቅዱስ ጳውሎስ ስለዚህ እናንተ ልጆች ሆይ ፍጹም ታዛዦች ሁኑ የክርስቶስ ሐሳብ በእናንተ ይኑር የክርስቶስ ልብ ይኑራችሁ አለ ቃሉን ላንበብላችሁ ይህ ሐሳብ በእናንተ ዘንድ ይኑራል ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ያነባል በክርስቶስ ኢየሱስ የነበረ ይህ ሐሳብ ይህ ትህትና ሐሳብ ይህ መታዘዝ ሐሳብ ይህ ፍቅር ሐሳብ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን እርሱ በእግዚአብሔር መልክ ሲኖር ሳለ እግዚአብሔር ሲሆን ከእግዚአብሔር ጋር መተካከል መቀማት እንደሚገባ አድርጎ አልቆጠረው ራሱን ባሪያ ሲያደርግ ያንን አልቆጠረው ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ባዶ አደረገ እኛን ሙሉ ያደርገን ዘንድ እሱ ባዶ አደረገ ራሱ ወንድሞቼ እኛን ባለ ጸጋዎች ያደርገን ዘንድ ሀብታሙ እግዚአብሔር ዳሃ ሆነ ራሱን ዝቅ አደረገ ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ በመስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ በዚህ ምክንያት ደግሞ እግዚአብሔር ያለን ከፍ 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 አደረገው ከስም ሁሉ በላይ ያለውን ስም ሰጠው ይሄ ስም በሰማይና በምድር ከምድርም በታች ወራም በሰው ይሄ ስም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ወይም ለኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ እግዚአብሔር ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመስክር ዘንድ ነው የሆነው
ድግማ ትችን አርፍተ ነገር ይሄም አለ በሰማይና በምድር ከምድር በታች ያሉ ሁሉ ለኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻም ሳይሆን ይልቁንም አሁን እኔ ከእናንተ ስርቅ በፍራትና በመንቀጥቀጥ የራሳችሁ መዳን ፈጽሙ። እግዚአብሔር ስራውን ሰርቷል። እናንተ ድርሻ አለ። እናንተ ድርሻ ተወጡ። የራሳችሁ ምን አድርጓልን? የራሳችሁ መዳን የራሳችሁን የመዳን ድርሻ ፈጽሙ። በሱ ደስ የሚለኝ የሞደው ልጅ ይሄ ነው። እሱን ስሙታል። እኛ ዛሬ ወገኖቼ ጥምቀትን እንዴት ያከበርነው ነው ከልቤ ጠይቃችኋለሁ። በትህትና ወይስ በትዕቢት ነው እናከብረው? እግዚአብሔር በእኛው ደስ ይለዋል። በአከባበራችን በነገራችን ደስ ይለዋል። ከሆነ ደስ ይለኛል። ግን አይመስለኝም ወንድሞቼ በእኛው ውስጥ ጥል ጭቅጭቅ ቅናት አድመኝነት ብዙ ነገር አለ። ከኛ ውስጥ የሚፈልቁ እግዚአብሔር የማይወደው ቂመኝነት። አዎ ክርስቲያኖች ነን ግን መስቀል አጥልቀናል። ምን ማለት መስቀል? መስቀል አጥልቀናል እ ምን ማለት? አዎ ስለዚህ እግዚአብሔርን ዛሬ ሲመለከተን በትትና ውስጥንን በትቤት በሰላም ውስጥንን በጥንና በክርክር የቱ ጋር ያለ ነው? የእግዚአብሔርን መድረክ እግዚአብሔር እንዲከብርበት ነው እናደርገው ወይንስ የተደበቁ የፖለቲካ አጀንዳዎቻችንን ነው ይዘን ወደ አደባባዮች ይዘን ምን ሮጣው? እኛ ወንድሜ እናስተውል። እግዚአብሔር ያያል። ልባበል ወንድሞች እግዚአብሔር ያያል። ያያል እግዚአብሔር። በእግዚአብሔር አይዘበትበትም። እያንዳንዳችን ቀርበን ራሳችንን እንቀበላለን። ቀኑ ይልቅ ሳይመሽ ንስሐ እንግባ። ዮሐንስ ያደረገው ይሄንን ነው። ንስሐ ግቡ። ፈሪሳውያንን እንድን ያላቸው የቤተ መቅደሱ ሰዎች ሰዱቃውያንን ምንድን ያላቸው? አዎ አብርሃም ልጅ ነኝ አትበሉ። ትልቅ ሃይማኖት አለኝ አትበሉ። እግዚአብሔር ለአብርሃም ልጆች ከዚህ ድንጋይ ያስነሳል። ይልቅ ንስሐ ግቡ እናንተ የቤተ መቅደስ ሰዎች ያለው። እኛ ግን ዛሬ እነሱን እንተርካለን። በእኛ ህይወት ውስጥ ግን ንስሐ የለም። ንስሐ ግቡ እንላለን ደርቀን። እኛ እንኳን ገባ እግዚአብሔር ይቅር ይበለን። just so heart breaking honestly ያን ገባም ግቡ ነው ያን ገቡ ነው እያችሁ ለማንኛውም መታወቅ ያለበት መሰረታዊ ነገር ምንድን ነው ብለን ምንል ኢየሱስ ክርስቶስ የሚለው ስም ከስሞች ሁሉ በላይ ነው። አለቆ ቅድም አነበብነው ኢየሱስ ክርስቶስ የሚለው ስም ከስሞች ሁሉ በላይ ጉልበት ሁሉ ሊሰግድለት ሊንበረከክለት የሚገባ ነው። የሚገባ ስም ነው። ሰይጣን በዚህ ዘመን ኢየሱስ ክርስቶስ የሚለውን ስም እንዳንጠራ ብዙ ነገር ያስነሳል። አባራ ያስነሳል። ወንድሜ ለዚህ ስም ተንበርከ። እኔ ኢየሱስ ክርስቶስ ለሚለው ስም እንበረከካለሁ። እለት እለት ጉልበት ሁሉ ይንበረከክ እኮ አለ። እኔ ያለው እኮ ያለው እኔ ጋር ተጣሉ። እኔ ያለው ያልኩት ቅድም አነበብ ነው አይደል? ለዚህ ስም ጉልበት ሁሉ ይንበረከክ። ምላስ እግዚአብሔር አብን ታመስግን። አዎ ኢየሱስ ጌታ ኢየሱስ ክርስቶስ ጌታ እንደሆነ ይመስክር። በመጣበታለው ረጋ በሉ። ትልቁ ነገር ጉልበት ሁሉ ሊሰግድለት ሊንበረከክለት የሚገባ ስም ነው። ተደንገጡ ኢየሱስ ክርስቶስ ይባል። ይህም ስም ምን ማለት ማለት ምን ማለት መሰላችሁ? ምን ማለት ነው? ረጋ እናድርገው። ዘጋ ጌታ አግኝተን ነው እኛ መሰግድለት። ይህን ስም የት ነው የምናገኘው? ለምንል ነገሩ ስማኝ ወንድሜ እህቴ ስሚኝ። ይህ ስም በቃልም ይነገር ባንደበት እንደዚህ በሆይ በቃልም ይነገር በወረቀትም ላይ ይጻፍ በእብነ በረድም ላይ ይቀረጽ አለያም በእጽ ወይም በእንጨት ላይ ይቀረጽ ፍጥረት ሁሉ ለዚህ ስም ሊሰግድለት ይገባል። ወንድሞች በቃልም ይሁን ኢየሱስ ክርስቶስ ለሚለው ስም ኢየሱስ ክርስቶስ ለሚለው ስም በቃልም ይነገር በወረቀትም ላይ ይጻፍ በእብነ በረድም ላይ ይጻፍ ወይም ደግሞ በእጽ በእንጨትም ላይ ይቀረጽ ፍጥረት ሁሉ ለዚህ ስም ሊሰግዱለት ይገባል። የሚገባውን ክብር ሊሰጡት ይገባል። እዚህ ጋር አንብብላችሁ ቅድም ቃል ነው ኩልድ ደግሞ ይሄ ነገር ተረዳችሁኛል መሰለኝ። እንደዚህ ብሎ አላ ቅድም ፊልም ነገር ግን ኢየሱስ ክርስቶስ አለ ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ
بمسلم من دسو تجينتو راسنا وارده لموت يوم يمسك الموت وانا يتعزز هنا بزي مكنات دقمو اقزيابي هير يالنك كف كف هذا الرقو كسمو اللو بلاي يالون سمسطو يالون سمسطو يهم بسماي يالنيو لذي سمين بركة كلا بمدرو استمي عليهم لذي سمين بركة بتلك بوها استمي عليه لذي سمين بركة لان بباقو تراس الله يهم بسماي النا بمدر كمدر بتاچ عليهم اللو لإيسوس سمين بركة كوزاند ملاسم اللوك زابر آب كبر يسوس جيتان دوني مسكر زندنو لذي سمو اللو لذي سمين بركك لسا قدلت لمبركك اللت يمي قبان كبر لسا قوي قبان زي قابن قراج لاند نقر مان ساتفال لقال بتالي برانات مكاتون سنة كبر وسوش جمي سنة كلوب بتاند نقر مسال برانات مكاتون سنة كبر من نساتي اللي بتاند نقر عالي يهو من دنو يتمكتنا يتابوت قداي برم بارك اسمعين وندمي بزو بسناك مسلان بنت تمكت اندم التاقوت بيت كريستيان تابوتاتون اكبر ايزا ودوانز بمهير تاكبر عمج ازو بلو يمت انا قران ايه نقر من نشاء السابو اقزيابي هير قال مالت يسوس كريستوس كقليلا ودو يوردانوس اندهيد اونم بيت كريستيان تابوتاتون يزا وريوردانوس ليلالج برم بسمعي متعبتال اغزابير قال يسوس كريستوس كغليلا ود يوحنس من ود يوردانوس اندهيد بيت كريستيان تابوتو لاي انغدي هي تابوت انديغباچو فلغالو متعبتالو تابوتو لاي የእግዚአብሔር ስም ነው ያለበት ምን ምን ኢየሱስ ክርስቶስ የሚል ስም አለ ቀደም ብያችኋለሁ ለዚህ ስም ይንበርከክ ብሏል ሌላ ነገር አይደለም ታቦቱ ላይ ያለው ወንድሜ በደንብ ስማኝ ስለዚህ ቤተክርስቲያን ከዚህ በፊት እግዚአብሔር ቃል በአካል እንደሄደ ያንን ለማሰብ አሁንም የእግዚአብሔርን ቃል ስሙን ይዛው ደዛት ይላልች this is ያለው ምስጢሩ ታቦቱ ላይ የእግዚአብሔር ቃል ነው ያለበት ስለዚህ እግዚአብሔር ቃል ወደ ዮርዳኖስ እንደወረደ ቤተክርስቲያን የእግዚአብሔርን ቃል ይዛ ምንን ይዛ የእግዚአብሔርን ቃል በፊትም የእግዚአብሔር ቃል ወደ ዮርዳኖስ ይሏል ኢየሱስ ክርስቶስ የእግዚአብሔር ቃል ነው በነገራችን ላይ ሌላ ስም የእግዚአብሔር ቃል ይባላል ለክ የእግዚአብሔር ቃል በፊት ዮርዳኖስ እንደሄደ ቤተክርስቲያንም ዛሬ የእግዚአብሔርን ቃል ይዛ ቤተክርስቲያን ዮርዳኖስ ትሄዳለች እዚህ ጋር አንድ ነገር ማንሳት ይገድላል አንድ ነገር ላንሳው እንደሞች ሌላ ጊዜ ብዙ እድሉ ስለማይገኝ ስለ ታቦት ጥቂት ነገሮችን አነሳለሁ ሰዎች ባለማወቅ አንድ ጊዜ የድፍረት ንግግር ስለሚናገሩ አንድ ነገር መታወቅ ያለበት የአዲስ ኪዳን ታቦትና የብሉይ ኪዳን ታቦት አንድ አይደለም በቅርጽ አንድ አይደለም በይዘት አንድ አይደለም እንዳትሳሳት Do you understand what I said? information በቅርጽ ማንድ አይደለም በደንብ አርጋችሁ ቢሰርጫኝ ወደሳችሁ እንጂ የድሮ ብሉ ኪዳን ታቦት በጣም ትልቅ ነው አራት ሰው ነው የሚሸከመው ትልቅ ነው ከላው ላይ ኪሩብ ይሸፍኑታል ውስጡ በወርቅ የተለበጠ ነው ውጪውም እንደዚሁ አራት ሰዎች ናቸው የሚሸከሙት ትልቅ ነው የብሉ ኪዳን ያውኑ ግን እንደዛ አይደለም አንድ ሰው ነው የሚሸከመው የሚያከብረው ስለዚህ የድሮው አላማው እግዚአብሔር ታቦቱ ላይ ይገለጽና ዝም ያነጋግር ነበር እንደዙፋን ይገለጽና አላውራው ነው ዝም ያነጋግር ነበር that was the purpose አላማው ድሮ ያዲሱ ኪዳን ግን ወንድሞቼ በቅርጽም በይዘትም ያልኩት እሱ አላማው ቤተክርስቲያን ውስጥ የገባው አንደኛ የድሮ ብሉይ ኪዳን ታቦት በውስጡ ያዘው አስሩን ትዛዛት ነው እግዚአብሔርን ብቻ አምልክ አትግደል አታመንዝር የሚለው ያሁን እንደዛ አይደል ያሁን በውስጡ ያለው ሌላ ነገር ነው ኢየሱስ ክርስቶስ የሚለው ስም አልፋና ኦሜጋ ያለና የነበረው የሚመጣው ኢየሱስ ክርስቶስ የሚል ስም ያለው ነው አሁን ለዚህ ስም አልንበረከክም ካልክ ኢት ኢዝ ዩር ቾይስ
እኔ ቀደም አልኩኩ በአፍም ይነገር ኢየሱስ ክርስቶስ የሚለው በወረቀትም ላይ ይጻፍ በእብነ በረድም ላይ ይጻፍ በእጽ ላይ በግራር እጽ ላይ የሚቀረጽ እኔ ወንድሜን በረከካለሁ እዚህ ብሎኛል አለ። ወደ ነጥቤ ልመለስ። ይሄ አዲስ ኪዳን ታቦትና የብሉይ ኪዳን ታቦት በቅርጽም በይዘትም አንድ አይደለም ብያቸዋለሁ። በአላማም ይዘት ሲባል አላማው ስለዚህ ቤተ ክርስቲያን በነገራችን ላይ እኛ ብቻ ነን ያለን ሌሎች ኦርቶዶክሳውያን እኮ ያላቸው ስለሌላቸው እነሱ እግዚአብሔር መንግስት ያወርሱ ማለት አይደለም። እኛ እኮ በስርዓት ነው ቤተ ክርስቲያን ያስገባቸው። ድሮ የድሮ የብሉይ ኪዳን ነው ስላለ ምን አሉ አባቶች ቁጭ አሉና አሰቡ ይሄ እግዚአብሔር ወልድ ከሰማይ ወረደ በትህትና ከሰማይ ወረደ ዘመዱ አደረገን ወንድሞቹ አደረገን ልጆቹ አደረገን ከሱም አልፎ ከፍቅሩ የተነሳ ሊያድነን ስለፈለገ ስጋዬን ብሉ ደሜን ጠጡ ይሄን ስጋዬን ብሉት ደሜን ጠጡ አለ። አባቶች ቲ የትልቁ እግዚአብሔር ስጋዬን ብሏል ደሜን ጠጡ አለ። ስለዚህ ይሄንን እግዚአብሔር ምን ላይ እንፈትተው? ይሄን ስጋዬን ብሏል ይሄን ብሩን ነው ምን ላይ እንፈትተው? ምን ላይ እንፈትተው? ለሱ ክብር የሚበቃ ነገር ምንድነው አሉ አባቶች ተጨነቁ አሰቡ ይላል የቤተ ክርስቲያን ታሪክ። ስለዚህ አሰቡና ወርቅ ላይ እናድርገው። ወርቅ አይበቃውም እኛም ወርቅ የለንም። ለእግዚአብሔር ወርቅ አይበቃውም ለእግዚአብሔር አልማዝ አይበቃውም። ባለፈው ከኔ ጋር የነበራችሁ ከአልማዝ በላይ ያሉትን ሙሉ እኮ ያነሳን ተመለከተን ከአልማዝ በላይ ያሉትን እንቆችን ሁሉ አስተን እነዚህ ሁሉ ላይ እናደርጋለን አባቶች። አይ እኛም የለን ለእግዚአብሔርን በቀር ታዲያ ምን እና ተጠበቁለ። አሃ ድሮ በብሉይ ኪዳን እሱ ራሱ ይገለጥበት የነበረው በግራር እንጨት ላይ ጽላቱ ተቀርጾ ታቦት ላይ ይገለጥ ስለነበረ ለምን አሁንስ ታቦት ላይ አንፈትተውም ብለው ዛሬ ወንድሞቼ ቁጥር አንድ አላማው ቤተክርስቲያን ውስጥ የክርስቶስ ስጋና ደም መፈተቻ ነው ታቦት። ዋናው አላማው ይሄ ነው። ገብቷችኋል? ራሱ እግዚአብሔር ያልናቀው ድሮም ቢሆን ታቦትን ከግራር እንጨት ስሩልኝ እሱ ላይ ሆኛ እናግራለሁ ብሏል። ስለዚህ ይሄንን ትልቁን እግዚአብሔር ለኛ ምግብ እንዲሆነ ለኛ መጠጥ እንዲሆነ ምን ላይ እንፈተተዋል በታቦቱ ላይ በዚህ ነው የገባው። ስለዚህ ለኛ በረከታችን ወንድሜ አንተ አትጸግብ ዶንዶ ቅድም እኮ አልኩ አልካልፈልክቶ አንተ እኔ ግን የኢየሱስ ክርስቶስ በቃልም ይነገር በወረቀት ላይ የሚጻፍ በእብነ በረድም ላይ ይጻፍ በግራር እንጨትም ላይ ይቀረጽ እኔ ለዛ ስም ሰግዳለሁ ክብር ለሱ ይሁን። ስለዚህ ወንድሞቼ ለኛ በረከታችን ናቸው። እኛም ግን ልንረዳ ይገባል። ከብሉይ ኪዳኑ ጋር አናምታታው። ቅድም ያልኳችሁ ብሉይ ኪዳኑ 10ቱን ትእዛዛት ነው ያዘው። ይሄኛው ግን የክርስቶስን ስም ብቻ ነው ያዘው። አያችሁ? ስለዚህ በቅርጽም በይዘትም በአላማም ይለያያሉ። ኦኬ? በብሉይ ኪዳን ዘመን የክብሩ የእግዚአብሔር መገለጫ ነበር። በአዲስ ኪዳን ግን ራሱ እግዚአብሔር እኮ መጣ። እግዚአብሔር እኮ ከኛ ጋር ሆነ። አማኑኤል እኮ የኛ ሆነ። አማኑኤል እኮ ተባለ በአዲስ ኪዳን። አያችሁ? ስለዚህ አማኑኤል በልደቱ ከኛ ጋር ሆነ። እግዚአብሔር መንፈስ ቅዱስ በጥምቀት አማካይነት በውስጣችን አደረ። እግዚአብሔር እኮ ከኛ ጋር ነው አሁን በአዲስ ኪዳን። ስለዚህ ታቦቱ ምንድነው ብለን ብንል በቤተ ክርስቲያን የሥጋው ደሙ ማክበሪያ ነው። መፈተቻ ነው። አያችሁ? ስለዚህ ሌላው ቀርቶ አንድ ነገር እኮ ኖት ሳናረጋግም የብሉይ ኪዳን ታቦት እኮ አንድ እኮ ነው። በቃ just one. It's just one. አንድ ነው። አንድ ነው። የብሉይ የአዲስ ኪዳንስ ኢትዮጵያ ቤተክርስቲያን 44000 ቤተክርስቲያን ካለው 44000 ታቦት አለ። ፋክት አንዳንዱ ታቦት በእያንዳንዱ ቤት ሁለትም ሶስትም ሊኖር ይችላል። ስለዚህ በቁጥርም ቢሆን አይገናኝም። በቃ ምንም ለዚህ ነው በቅርጽም በይዘትም ይያልኳችሁ። ቀድም ያልኩት ሌላው የብሉይ ኪዳኑ ታቦት 10ቱ ትእዛዛት ነው ያለው።
የአዲስ ክዳን ግን የኢየሱስ ክርስቶስ ስም ለዚህ ነው እንግዲህ አያችሁ ከስሞች ሁሉ በላይ የሆነው ስም አልፋና ኦሜጋ ያለና የነበረው የሚመጣው ኢየሱስ ክርስቶስ የሚለው ስም ነው ለዚህ ስም እንበረከካለን ለዚህ ስም እንሰግዳለን አያችሁ ሰዎች እንደሚናገሩት አይደለም ይሄ ነው ምስጢሩ ወደ ቀደመ ነገራችን እንመለስ ኢየሱስ ክርስቶስ ፍጹም ታዛዥ በመሆኑ የአባቱን ፈቃድ በመፈጸሙ እግዚአብሔር ከስሞች ሁሉ በላይ የሆነውን ስም ሰጠዋል ምናልባት እግዚአብሔር ከስሞች ሁሉ በላይ ነው ስለዚህ ፍጥረት ሁሉ ለዛ ስም ምን ይሆናል ይንበረከክ ወንድሜ ፍጥረት ሁሉ ለዛ ስም ይንበረከክ አዎ ስለዚህ በቃልም ስማው በወረቀትም ላይ ጻፍ በእንጨትም ላይ ይሁን በምንም ላይ ካል ለዛ ስም አዎ ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመስክር ለዛ ስለዚህ ይሄ ስም ቅድም እንዳልኳችሁ አዎ ሰው ሁሉ ሊሰግድለት የሚገባ ነው በሱ ደስ የሚለኝ የምወደው ልጄ ትምርቴን እየተቀለልኩ ሄዳለሁ እግዚአብሔር አብ ይህን ሕያው የሆነውን የሕይወት ቃል መቼና እንዴት ተናገረ ብለን ብንል ያው ግን ነገሩ የሆነው በዚህ በእለተ ጥምቀት ሰሞኑን ስለምንማረው ወደ ዲቴሉ ገና መጣበታለሁ እንደዋት ሃይ ሌቭል መሄድ ፈልጌ ነው ነገሩ የሆነው በእለተ ጥምቀት ነው ጌታችን በተጠመቀ ዕለት እና መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በዮርዳኖስ በእደ ዮሐንስ ተጠመቀ እንግዲህ ቀደም እንዳልነው በዚያን ወቅት ሰው ሁሉ ኃጢያቱን እየተናዘዘ መጥምቁ ዮሐንስ ጋር እየሄደ ይጠመቅ ነበር እሱ ግን ኃጢያት ሰርቶ አይደለም ታዲያ ለምንድን ነው ያደረገው ለኛ አራያና ምሳሌ ነው እያችሁ በነገራችን ላይ አንድ ነገር እንድታቁም ፈልጎ ነገር አለ ምንም ይዛችሁ ባትሄዱ ነገር ይዛችሁ ልኝ ይሉዛል ኢየሱስ ክርስቶስ የተገለጠው ለሁለት ምክንያት ሁለት ዓላማ ነው የሱ የምጣቱ ዓላማ አንደኛው ቤዛ ሆኖ ሞቶ ለኛ ህይወት ሊሰጠን ሞታችንን ሊቀድልን ስለዚህ አንደኛው ሊያድነን የመጣ ሊያድነን እቺን ያዙን ሁለተኛው እሱ የመጣው ለኛ አራያና ምሳሌ ሊሆን ሁለተኛው ላይ ትኩረት ማድረግ ዛሬ ክርስቶስ የዚህ ምስክ ከመስቀል የመን የጥምቀቱ ምስጢር ለምን ተጠመቀ ብለን ብንል ለኛ አራያና ምሳሌ ሊሆን አያችሁ ስለዚህ ለዚህ ሁለቱ ዓላማ ነው የመጣው እንደውም ራሱ ኢየሱስ ክርስቶስ በዚህ በማቴዎስ ምራፍ 20 ቁጥር 28 ላይ የሰው ልጅ እኮ የመጣው ይላል እንዲያገለግሉት አይደለም ሊያገለግል መጣ ለእናንተ አራያና ምሳሌ ሊሆን መጣ ይላል ማቴዎስ 20 ምራፍ 20 ቁጥር 28 ላይ እንዲሁም የሰው ልጅ ሊያገለግል አንድ የሰው ልጅ ሊያገለግል አገልግሎ ሊያሳይ ሰርቶ ሊያሳይ አንድ ሁለተኛ ደግሞ ነፍሱን ለብዙዎች በዛ ሆኖ ሊሰጥ ይሄ ነው አላማ ሁለቱን ነገሮች አንድ ላይ እንተናገረው እዚህ የሰው ልጅ ሊያገለግል አራያና ምሳሌ ይሁን ነፍሱንም ለብዙዎች በዛ ሊሰጥ እንጂ እንዲያገለግሉት አልመጣም ያቺው ክርስቶስ አራያና ምሳሌ ለመሆን ብዙ ነገሮችን አድርጓል በነገራችን ላይ ለምሳሌ አራያ ከሆነባቸው ነገሮች ምክንያቱም ሁለተኛው ላይ ነው ስለ ባዳኑ ላይ አይደለም ዛሬ አንዱ ምክንያት በዮርዳኖስ የተጠመቀው ለኛ አራያ እንዲሆን ነው ለሳየን that's all አያችሁ ለምሳሌ ሌላ አራያ የሆነበትን ነገር ላስረዳችሁ ዮሐንስ ምዕራፍ 13 ቁጥር 15 ላይ ብትመለከቱ ምን ይላል ራሱ እኔ ይሄንን አደረኩ እናንተ የኔን ምሳሌ ተከተሉ እኔ ሐዋርያትን እግራጠም እናንተ እርስ በርሳችሁ ተጣጣሙ በቃ አራያና ምሳሌ ነው ይሆን ይሄኛው ሌላ ቦታ ላይ ያለው ነው ስለዚህ እናንተ ታደርጉት ዘንድ ምሳሌ የሰጣችሁ ታደርጉ ዘንድ አራያና ምሳሌ ሆንኳችሁ እንደዚህ ለቁጥር 15 ላንብብላችሁ እኔ ለእናንተ እንዳደረኩ እናንተ ደግሞ ታደርጉ ዘንድ ምሳሌ የሰጣችሁ አራያና ምሳሌ ምሳሌ የሰጣችሁ እግራችሁን ሲያጥሙ እኔ ለእናንተ እንዳደረኩ እናንተ ደግሞ ታደርጉ ዘንድ ምሳሌ የሰጣችሁ አዎ እግራችሁን ማጥቦ ልብሱን ማስቶ ዳግመኛ ተቀመጠ እንዴ ማላቸው ያደረኩላችሁን ታስተውላላችሁን ካለ በኋላ እናንተ እኔን አለ እናንተ መምህርና ጌታ ትሉኛላችሁ ማን ትሉኛላችሁ መምህራችን መምህር እንደገናስ ጌታችን አዎ ጌታም ነው መምህርም ነው እናንተ መምህርና ጌታ ትሉኛላችሁ አዎ ነኝ አለ እንዲሁ ነኝ አለ አዎ መምህር ነኝ አዎ ጌታ ነኝ
እናንተ መምርና ጌታ ሆይ እንዲሁ ነኝ መልካም ትላላችሁ እነ ተናገራችሁ እንግዲህ እኔ ጌታና መምር ስሆን እግራችሁን ካጠብ እናንተ ደግሞ እርስ በርሳችሁ እግራችሁን ተጣጠቡ ተጣጠቡ ዘንድ ይገባችኋል እኔ ለእናንተ እንዳደረኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጠዋችሁ በቃ ይሄ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥ መልእክተኛም ከላከው አይበልጥም ስለዚህ እናንተ አድርጉ እኔ ጌታ ስሆን ይሄን አድርጋለሁ እናንተ ባሮች አገልጋዮች አላችሁ እናንተም እንደዛ አድርጉ መልእክተኛ ከላከው አይበልጥም እኔ ነኝ ያላኳችሁ ወደ ምድር ምራችሁ እኔ ነኝ ያላኳችሁ እናንተ አትበልጡ አድርጉት ብሎ አለ ምዕራፍ 13 ላይ ሙሉ ታሪኩን ሄዳችሁ ብታነቡት ታገኙታላችሁ የዛሬውን ትምህርት ለጠቅልለው በሚቀጥለው ሳምንት ወይም ደግሞ ሰሞኑን ነገም ተነጎዳ ምን ማራል ነገር ጥምቀቱ ላይ እንመጣለን ያንዳንዱን የኢየሱስ ክርስቶስን ጥምቀት ታሪክና መሰረታዊ መልእክታቱን በተለይ በወንጌላውያን በተለይ ወንጌላውያን አይተውታል ስለዚህ ያንዳንዱን እንመረከታለን ዛሬ እዚህ ጋር ለጠቅልልና ላቁም ዛሬ የተማርነው ምንድነው ትልቁ ነገር የተነሳንበት ርዕስ በሱ ደስ የሚለኝ የምወደው ልጄ በሚል ነው አያችሁ እግዚአብሔር አብ ይሄን ተናገረዋል እግዚአብሔር አብ በልጁ በኢየሱስ ክርስቶስ እጅግ ስለተደሰተ በሱ ደስ የሚለኝ የምወደው ልጄ ልቤ በሱ ያርፋል ትዛዜን የሚጠብቅ ልጄ ነው ብሎ እንዳለ ተማር ከዚህ ውስጥ እኛ ነሳነው እኛ ራሳችን ወንድሞቼ እኛ ራሳችን ከዚህ ምንማረው በተለይ ዛሬ ከተራውን ስናከብር ነገ ጥምቀቱን ስናከብር ይሄ በዓል ኢየሱስ ክርስቶስ ለኛ አራያና መሳሌ ሆነበት እኛም ያንን ሀምብልነስ ያንን ትህትና መማር አለብን በተለይ እኛ አገልጋዮች እኮ እንላለን ሰውን እንጂ we don't do it እኛ ራሳችን በጣም ከባድ ዘመን ነው ክርስትና የሚለማመዱት ህይወት ነው የሚያወሩት ህይወት አይደለም በመአሁን መራራ ሆነን ተከፋፍለን ተጠላልተን እናከብራለን ያሳዝናል ወንድሞች በዓሉን ስናከብር እግዚአብሔር ደስ በሚሰኘው ህይወት በይቅርታ በንስሐ ራስን ዝቅ በማድረግ እግዚአብሔር እኮ መቤታችን እንዳለች እኮ ነው እንዴ ነው ያለች መቤታችን እሱ አለች ትዕቢተኞችን አዋረዳቸው ዝቅ ያሉትን ደግሞ ከፍ ከፍ አደረጋቸው ዝቅ ስንል እግዚአብሔር ከፍ ያደርገናል ይሄንን ነው ዛሬ የምንማረው ኢየሱስ ክርስቶስ እግዚአብሔር ሆኖ ሳለ ዝቅ አለና በባሪያዎች ተጠመቀ ይሄ ነው ምስጢሩ ዝም ብለን ስለሱ እንድናወራ አይደለም እኛ ራሳችን ያ ህይወት እንዲኖርን ማድረግ አለብን ነው እንግዲህ ዛሬ የተማርነው ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን እግዚአብሔር ቢረዳን ነገም ተነጎዳ ምንማራለን ሰላም እግዚአብሔር ይብዛላችሁ መልካም የጥምቀት በዓል ይሁንላችሁ ሰላም እግዚአብሔር ይብዛላችሁ ደህና ሁኑልኝ ደህና ደሩ መልካም አመት በዓል አሜን